Chayo Boyz sana wana tenya ante wana tenya sisema bakan sost shi mitse telemam de hade e libe kelalu datasbe ya ware katage asnanech kalbe e kazi ulu sokam inorehu ande bulono antene nakuhu ለሀገር ግምት እንዴት እናጣለን በዚህን ቀልራለን ከነፍሴ ነፍሴን እሰጣታለሁ ክብሯን በዓለም ጌታ ወርዳለው እስኪ በሩጫ ኃይሌ ያበሳ ምን ትላላችሁ ይናጁዛ በጣም ነው የሚገርመው አልመለሱትም ወርጭን እንኳን አይደሉ ተሻሽሎ ይምጣል እንደምከው ሰውነትን ያው አረ ጉር ነው ጉር ነው ጉር ነው ጉር ነው በየሻነው የምትሰራው ስራ አያነጋግርም ድል ማድረግን እንጂ ሳላየንም የምትሰራው ስራ አያነጋግርም ድል ማድረግን እንጂ እንዲሳላየንም ፌዴሬሽን ሞኞ እንዴት ብሎ ላከው ፌዴሬሽን ሞኞ እንዴት ብሎ ላከው ለካሳባት ነው ልጁን ያስመረጠው ለካሳባት ነው ልጁን ያስመረጠው እልቅሻ ደረት እየመጣ እልቅሻ እልቅሻ ነገ ደይ ነይ ክዘው ነይ ክዘው ግዳዩ ነይ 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 ነይ